ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና ላይክ ለማድረግ ጥብቅ ቤተሰባችን ለመሆን ሰብስክራይብ ምትሏን በተለመጫን ጊዜው አሁን ነው። ተቋቋመ በሚኒስትሮች ምክር ቤት አዋጅ ሲደራጅ ትልቅ ችግሮች ይነሱበት ነበር። አድ ካደረጃጀቱ ጀምሮ ችግር ገጥሞታል ነው ይባለው። ሶ ከደጀን አቪዬሽን መተው እዚ የመከላካያ ኢንዱስትሪዎችን በፊት የነበሩ ኢንዱስትሪዎችን 15 ኢንዱስትሪዎችን አዋቅሮ ሜቴክስ ይመሰረት ካደረጃጀቱ ጀምሮ ክፍተቶች ነበሩበት ነው ይባለው። ለምሳሌ ከአመራር ሹመቶች ጀምሮ የሀገራችን ቀዳሚ አደጋ የሆነው ሌብነትም ሙስናና የክራይ ሰብሰብነት በሚል ገራገር የዳቦ ስሞች ማንቆለጳጰሱን ትተን ኢትዮጵያ በመሆናችን ኢትዮጵያ አይደለንም ወይስ ከማለት ድረስ ደርሰናል? ነገርሽ ወይ ክራይ ሰብሰብነት ያሸንፋል ወይ ለማታውነት ያሸንፋል። እንግዲህ ሲቋቋም ብረታ ብረት ኢንጂነር ኮርፖሬሽን በሚኒስትሮች ደንብ ነው የተቋቋመው። ቅድም የገለጽኩት አላማ ለማሳካት ነው የተቋቋመው። የተቋቋመበት ካፒታል 10 ቢሊዮን ነው፣ የተከፈለ 4 ቢሊዮን ነው። የተከፈለ የሚለው ባጀት ተመድቧል ማለት አይደለም። እንግዲህ ማንኛውም ተቋም ሲቋቋም የተቋቋመበት ካፒታል ይሄን ያክል ነው፣ ከዛ በላይ ሲያልፍ ከዛ በላይ አልፏል ይባላል ማለት ነው። ስለዚህ ሜቴክ እስከ 10 ቢሊዮን ካፒታል ሊደርስ ይችላል ይላል። የተከፈለ ግን 4 ቢሊዮን ይላል። የ4 ቢሊዮን ብረታ ብረትና ኢንጂነሪንግ ኮርፖሬሽን ከመቋቋሙ በፊት የነበሩ መከላከያ ኢንዱስትሪዎች የሚባሉ 4 ናቸው። እነዚህ 4 ኢንዱስትሪዎች የነበራቸው ቋሚ ሀብት፣ ተንቀሳቃሽ ሀብት፣ የእውቀት ሀብት እና በወቅቱ መከላከያ በብድር የሰጠውን 40 ሚሊዮን ብር ተደምሮ ሲሰላ 4 ቢሊዮን ሊደርስ ይችላል ተብሎ ተገምቶ በኋላ በኦዲተር ሲታይ ከዛ በታች ነው። የተለያዩ ኦዲተሮች ከዛ በታች ነው። በዚህ ካፒታል ተቋቁሟል። እንግዲህ የካቲት 22 አካባቢ ውሳኔ ከተወሰነ በኋላ የሚኒስትሮች ደንብ እስከታወጀበት ሰኔ ድረስ የዝግጅት ስራ ነው የነበረው። በዚህ የዝግጅት ስራ ያደረጃጀት በባጀት የሚተዳደር የነበረ ግን ደግሞ የመከላከያ የትጥቅ እና የመሳሪያዎች ፍላጎት በማሟላት አተኩሮ ሲሰራ የነበረ ተቋምን መከላከያ ኢንዱስትሪ የሚባል ተቋምን ወደ ቢዝነስ ኢንተርፕራይዝ የማሸጋገሩ ሂደት ከጊዜ አንጻር ሲታይ አነስተኛ ነው። ግን በዛ አነስተኛ ጊዜ ውስጥ አደረጃጀቱ፣ አሰራሩ፣ ተልእኮው፣ የሰው ኃይሉ፣ የእውቀትና የቅኝት መልክ የማስያዝ ስራ በዛ ጊዜ ተጠናቋል። እንግዲህ እዚህ አደረጃጀት ይህን ያህል ያስቸገረን ነገር ነበር የምለው አላስታውስም። ለምሳሌ ከአመራር በእርሶ ስር ይሰሩ የነበሩ ሰዎች ጭምር በጡረታ የተገለሉ የመከላከያ ባለስልጣናት ተመልሰው ወደዚህ ወደ ተቋሙ እንደመጡ ሁሉ ቅሬታ ይቀርባል። ድርሰት ነው። ቢሆንስ ፈረንጅ ብንቀጥርስ? ኢትዮጵያውያን እኮ ናቸው። ለመብላትም አይደለም የመጡት፣ ለማገልገል ነው የመጡት። በእናንተ እምነት እውቀቱም ክህሎቱም እና ለቦታው የሚመጥኑ ሰዎችን አደራጅተናል ብላችሁ ታስባለ? እንግዲህ እውቀትና ክህሎት በስራ ነው የሚገነባው። በተለይ ክህሎት ማንኛችንም ብንሆን የሰራን ነው የምንማረው። ያኔ
መከላከያ ኢንዱስትሪ የነበረ ሰው በሙሉ በግሉ ውጭ ወጥቶ ቢሰራ ከገቢ አንጻር ከዛ በላይ ያገኝ ካልሆነ መስተቀረ በወታደር መንግስት የመደበልን ደሞዝ የሚያገለግል የነበረ ሰው ቢያንስ 14 ሰዓታት በቀን የሚሰራ ነው። በቀን ቢያንስ ና ዋናው የተፈለገው ቅድም እንዳልኩት ይሄ በውድድ መስራት፣ ችግር መጋፈጥ፣ መፍትሄ መፈለግ፣ መፍትሄ ማፍለቅ ስብዕና ያለው ሰው ነው። መከላከያ ኢንዱስትሪ የነበረው እንዳለ ወደ ብረታዊና ኢንጂነሪንግ ኮርፖሬሽን ተሸጋግሯል። ተሰናብቶ የነበረ ተመልሷል የሚባለው ግን ከድርሰት በላይ ሌላ ስም ሊሰጠው አይችልም። ብናደርገው ስህተት ባይሆንም ማለት ነው።